እኔ ሰላም ለእናንተ የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም ሰላማችሁ ይብዛ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን በልጁ በክርስቶስ ኢየሱስ በፍቅር ፉጨት ወደ አባት እቅፍ የተጠራችሁ የእግዚአብሔር ቤተሰቦች ሁላችሁም ሰላም እላችኋለሁ። እንግዲህ የሚያሳዝን ታሪክ ነው የሰማነው፣ ዛሬ የሰማነው። ለእኔ እንደዚህ አይነት ታሪኮች መስማት አዲስ አይደለም። ብዙ ታሪኮች ይደርሱኛል፣ ሰማለው፣ ብዙ ነገር አውቃለው በእንደዚህ አይነት ጉዳይ ላይ። በተለይ ደግሞ የእግዚአብሔርን ስም የያዙ እግዚአብሔር ብለው የሚጠሩ ጆሯችን ተከፍቷል፣ ተቀብተናል፣ ተለቅልቀናል፣ በልዩ ቅባት እግዚአብሔር ቀብቶናል የሚሉ ግን የሰውን ኪስና ዋሌት በመመንተፍ የተቀቡ የአጋንንት ምልምሎች፣ ሱፍ የለበሱ ወንበዴዎች የሞሉበት የአገልግሎት መስክን ያለው። ለዚህ ነው ይህንን ማጥራት ስለሚያስፈልግ ቀን ከሌት ከነዚህ አመፀኛ የእግዚአብሔርን ስም በመጠቀም ሕዝብን ከሚያስቱ ሰዎች ጋር ግብ ግብ መግጠም ያስፈልገ። ለዚህ ነው የአገልግሎቱ የሚያስፈልገው። ለዚህ ነው ሰዎች ይሄ አገልግሎት እንዲደናቀፍ ከላይ ቴሌቪዥን ካላቸው ሰዎች ጀምሮ እስከ ታች እስከ ኢሞ አገልጋይ ድረስ ሰንሰለት ፈጥረው የሐሰት ክስና ስም ልጠፋ በመጠቀም ወንጀልን የሚሰሩ። በጣም ነው ማዝነው ዜድ ያንቺ ላይ ስለተፈጸመው ነገር። አንዳንዶች ደጋግሞ መታለልሽ ከአንቺ ብቻ ችግር የተነሳ ሊመስላቸው ይችላል፣ ግን እነዚህ ሰዎች የተካኑ ናቸው። የሚገርምሽ ነገር ሰውን ማኑፕሌት በማድረግ የተካኑ ናቸው። ቅድም ስትይ የእግዚአብሔርን ስም እየጠሩ ደጋግመው ይምላሉ፣ ሰውን ያታልላሉ። እንግዲህ ቅድም እንዳልሽ መቃብር ቦታ ላይ በቪዲዮ ከፍቶ በተጠና መልኩ ከዛ ስልክ ሲደውልሽ አላነሳም ስትዩ ሌላ ሰው ደውሎ ልክ መርዝ እንደጠጣ እንደሞተ ደግሞ የእሱ ደም እጅሽ ላይ እንዳለ ተደርጎ የተሰራው ድራማ በሰው ሀገር ላይ ያላለሽ አንድ ምስኪን እህታችን ሰው እንዳጠፋሽ እንደገደልሽ እንዲሰማሽ እንድደነግጭ ኃላፊነት እንድትወስጂ ከዛ በዛ ግራ መጋባት ውስጥ ደግሞ ከኪስሽ ያለውን ከእጅሽ ያለውን ገንዘብ መመንተፍ ዓላማ ተደርጎ ፐርፐዝሊ እንደተሰራብሽ ነው የተመለከትኩትኝ። በተለያዩ መንገዶች አንቺን ላይ ያጠነጠነ ነገር ይኖራል። እግዚአብሔር ስም የተጠራባቸው የሚያገለግሉ ሰዎችን መውደድ፣ መድረክ ላይ የቆሙ ሰዎችን መውደድ፣ ማይክ የያዙ ሰዎችን መውደድ፣ ለነሱ የተለየ ቦታ መስጠት ባይ ዲፎልት ተፈጥሯዊ የሰው ባህሪ ነው ብዬ አስባለሁ። ተናጋሪው እያለ አድማጭ አቡና አንዴ ላቋርጥ። ታብታብ ይደረግ፣ አንተ እያወራ ታብታብ አድርጉት አንዴ ፕሊስ። እና ታብታብ እያደረጋችሁ አቡና ይቀጥላል። ቀጥል አቡና ታብታብ አድርጋችሁ ስጨርሱ ኮሜንት ከፍታለሁ። አንዴ ታብታብ ይደረግ፣ ምክንያቱም ያደረገብኝ እና የሰው ተፈጥሯዊ ባህሪ ነው ዋናውን መውደድ፣ ፊት ለፊት ያለውን ሰው መውደድ፣ ለሱ ቦታ መስጠት የሰው ተፈጥሯዊ ባህሪ ነው። እና አንድ እድሜዋ እንደደረሰ ሴት ደግሞ የሰው ሀገር ቤት ውስጥ ተቀጥረሽ እንደመስራትሽ እንደው መስሎሽም ከዚህ ሰው ጋር ፍቅርም ጀምሮች ከሆነ ተፈጥሯዊ ባህሪ ነው። እንደው አንቺ ላይ የምንፈርድበት ምንም ግራው እንዳይኖረን ብታስተዊ ብልጥ ብትሆኚ ዛሬ የምትቆጭባቸውን ነገሮች ለማድረግ የቸኮልሽባቸው ስሜታዊ የሆንሽባቸው ነገሮች አስተካክለሽ ቢሆን ኖሮ የሁሉ ጫጫታም የሁሉም ክስ የሁሉ መርዶ አይመጣም ነበረ። ግን አሁን ኢትስ ኦልሬዲ ፓስት፣ በቃ አልፏል። ይህ ነገር ከኋላሽ ያለ ታሪክ ነው። እንደማይሽ ከሆነ ገጽታሽም ገና አንድ ፍሬ ወጣት ልጅ ነሽ። እግዚአብሔር የካሳ ዘመን እንደሚሰጠው ድል እንደሚሰጠው ሰው ደግሞ ተስፋ ልሰጥሽ ላወራሽ ፈልጋለሁ። ስላጣሽው ገንዘብ አይደለም፣ ስላጣሽው ገንዘብ አይደለም። ገንዘብ በምንም መንገድ ሊጠፋ ይችላል። ሰው ከቤተሰቡ የወረሰውን ሀብት ቁማር ቤት ሄዶ በአንድ ቀን ሊያጣው ይችላል፣ ወይም በወንበዴዎች ሊነጠቅ ይችላል። ከዛ አንጻር አይደለም። ነገር ግን ከልብሽ ስላጣሽው አገልጋዮችን የማመን ስጋት፣ ከልብሽ ስላጣሽው ሰውን የመጠራጠር ህይወት ውስጥ መግባትሽ፣ ሰውን የምታምኚ በቅንነት የምትጓዤ
መልካም የነበረውን አስተሳሰብሽን እንዲበረስ ስለተደረገ ያንን ግን እንዳታጭው ያንን ግን ለማሳጣት ስለሆነ ሰይጣን በእንደዚህ አይነት ክፉ ሰዎች የሚጠቀመው ለሆኑ ሰዎች ትክክለኛ ለሆኑ ሰዎች እንዳደርሺ ገባሽ በአመፀኞቹ ተበልተሽ በአመፀኞቹ ተወስዶብሽ ትክክለኛ እግዚአብሔር እንድትደግፊው የሚፈልገው ሰው ደግሞ ሲመጣ እጅሽ እንዳይዘረጋ ፍርሃት እንዲሸብብሽ እጅሽ እንዲታሰር ሰውን ሁሉን ተጠራጣሪ እንድትሆኝ ጠላሽን እንዳታምኝ እንድትሆኝ ሊያደርግሽ ስለሆነ ቴክኒካሊ የዴቪልም ስራ ስለሆነ ያለው እዚህ ጋር በዛም መንገድ እንድትነቂ ያስፈልግሻል ብዬ አስባለሁ። አንድ ነገር ልንገርሽ፣ እውነት ያለሽን ገላን ይሄንን የምነግርሽ እዚህ ውስጥ ያሉ ሰዎች አብረንሽ እንቆማለን ደርስልሻለን ካንቺ ጎንነን ያሉ ሰዎች ከሁለትና ከሶስት ቀን በኋላ ያንቺ ነገር ጉዳያቸው የሚሆኑ ሰዎች አይደሉም። እውነቱን ልንገርሽ ይህታል። ግን ያንቺ ነገር ጉዳዩ የሚሆን ፍትህ መስጠት የሚችል እያንዳንዱን ነገር አወራርዶ ፍርድን የሚሰድን እግዚአብሔር የሚባል አምላክ አለ። እኔ አሁን በእግዚአብሔር ፍርድ ታምኜ ነው የምነግርሽ። እግዚአብሔር ይፈርድልሻል። እግዚአብሔር ይፈርዳል። እግዚአብሔር ከቅኖች ጋር ነው። እግዚአብሔር ከተበደሉት ጋር ነው። እግዚአብሔር ከተገፉት ጋር ነው። ይህንን መጽሐፍ ቅዱስ ይደግፈኛልና ለአንቺም በናገር አያሳፍረኝም። ሶ እንደው ህጋዊ መንገድ ልከተላለው ህጋዊ መንገድ ያስፈልገኛል ብለሽ ብታስቢ ከሆነ ያንን አልከላከልሽ፣ ብትሄጂበት ችግር የለው። አንድ ቀን ምን ተደረገ መሰለ ሶፊ፣ እዚህ ሚዲያ ላይ ነው እና ተከትለውኝ የሚመጡ ሰዎች ነበሩ። ከዛ በኋላ በነገር ላይ ሶሻል ሚዲያ ላይ ባሉ አመፀኛ እና ሀሰተኛ አገልጋዮች ላይ ልቤ በጣም ኮስተር ብሎ መስራት የጀመርኩት እኔ ያለሁበት ቦታ ተከትለውኝ አንድ ሁለት ጊዜ ስለ ኢየሱስ ሲያወሩ ኢየሱስን በማውራታቸው ያስጠጓቸው የነበሩ ሰዎች እንዲህ እናገለግላለን፣ ድምፅ እንሰማለን፣ መልእክት ይነግረናል ጌታ ምናምን እያሉ ሰውን እንደሚያታልሉ ሳላቅ በእኔም ተጠቅመው ከዚህ በፊት በሶሻል ሚዲያ ኤክስፒሪየንሴ ሰዎችን አጭበርብረው ያውቃሉ። ከእኔ ጋር አብሮ ተጣብቀው ማለት ነው ተጣብቀው እና አንድ ቀን ምን ሆነ? አንድ ቤት ውስጥ ቁጭ ብዬ ስለ እግዚአብሔር ቃል ካወራው በኋላ ቸርች እንዳለብኝ ተናግሬ ቸርች ስገባ እኔን ተከትለው ገቡ። እነዛ ሰዎች ገስት ላይ ሁለት ናቸው፣ ተጠቃቅሰው ነው የገቡት። ሁለት ናቸው። አንዱ እንደ አገልጋይ አንድ አጠር ያለ ቃል ነገር አካፈላቸው። አንዱ ገባና ለአንዱ ትንቢት ተናገረን። በዚህ ሰዓት ላይ እዳ ውስጥ ነው ያለው፣ በዚህ ሰዓት ላይ እንደዚህ ነው ያለው። ያ የውሸትን ባያነባ አንዱ ለአንዱ ነው የሚነግረው። እዛ መካከል ውጭ ያሉ ዲያስፖሮች አሉ። እኔ ከእኔ ጋር ስላዩቸው አምኗቸዋልና ሰዎቹን ምን ተደረገ መሰለክ፣ ይህን ያላድል ገንዘብክ እንድ መገለጥ እንደሰማ ሰው ይህን ያላድል ብድር ያለብህ 700 ምናምን ሺህ ብር አድል ብድር ያለብህ አሁ ልክ ነው ምናምን እያለ ያኛው ያብዳል። ከዛ እግዚአብሔር ለዚህ ሰው ካደረግን ይባርከናል ምናምን ብሎ ተናግሮ ገንዘብ እዛው እንዲሰበሰብ አደረገና ገንዘብ ሰርተው ወጡ። እንግዲህ ለአንድ ሰዓት በሚሆን ቆይታ ውስጥ 700 ሺህ ብር አትርፈው ነው እነዚህ ሰዎች ከገስት ላይ የወረዱት። እንግዲህ እንደዚህ አይነት ስራ የምታውቀዋለህ? በአንድ ሰዓቱ 700 ምናምን ሺህ ብር የሚያስገኝ ስራ የምታውቀዋለህ? በአቅምን አስደበቀኝ እኔ አልሰራውም ወይ ነው የምትለው። እግዚአብሔር የሁላችንም ስስ ጎን ነው። እግዚአብሔር የሁላችንም ስስ ጎን ነው ስል እግዚአብሔር ደካማ ጎናችን ነው ስል ከፍቅር አንጻር እንጂ እግዚአብሔር ደካማ ጎናችን አለ። ጥላችን ነው፣ ምሽጋችን ነው፣ መከለያችን ነው፣ መከታችን ነው። በእርሱ ነው የምንኖረው፣ በእርሱ ላይ ነው የምንኖረው። ግን ከክርስቶስ ጋር ፍቅር የያዛቸው ሰዎች፣ ኢየሱስን የሚወዱ ሰዎች፣ በተለይ ምስኪን ሴቶች ስስ ጎናቸው ኢየሱስ ይባላል። ኢየሱስ ሲባሉ ለመሸወድ ራሳቸውን ያቀርባሉ። ይሄ ግን ችግሩ ምንድነው ስትይ የእግዚአብሔርን ቃል ተምሮ ወደ እውነት ለመድረስ አለመፈለግም እህት አለ። ስለዚህ የእግዚአብሔርን ቃል መጽሐፍ ቅዱስ አንድ ክፍል ላንብብልሽ እና ይህንን ነገር ማስተካከል አለብን። እስፔሻሊ ሴቶች ይህን ነገር ማስተካከል አለባችሁ። ሴቶች ለሴቶ ነችን የተጻፈ ይሄ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለቃል ነው ማንብልሽ ምዕራፍ 3 ቁጥር 5 ጀምሮ ስለ ባህሪያቸው ይናገራል። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይልና ሰዎች የአምልኮ መልክ አላቸው፣ ኃይሉን ክደዋል፣ እንደዚህ ያላቸው ይላል። ከዛ ምዕራፍ 3 ቁጥር 5 ላይ ሲደርስ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል፣ ከእነዚህ ደግሞ ራቅ። ከዛስ ወደ ቤቶች ሾልከው እየገቡ
ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱ ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይወዱ ሞኞች ሴቶችን የሚማርኩ ከነዚህ ናቸው። ምን አይነት ሴቶችን ነው የሚማርኩት? ወደ ቤት ሾልከው ይገባሉ። በማስመሰል ሾልከው ይገባሉ። በትንቢት ሾልከው ይገባሉ። አስተማሪነን ብለው ሾልከው ይገባሉ። ወደ ቤት ነው የሚገቡት። የሰው ቤት ውስጥ ነው የሚገቡት። ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱ ሴቶች፣ እውነቱን ልንገርሽ፣ ትንቢት ስትሰሙ ፍላጎቶቻችሁን ስለሚነግሯችሁ ነው ጆሮቻችሁን ከፍታችሁ የምትሰሙት እንጂ እግዚአብሔርን ለመስማት እግዚአብሔርን ለመምሰል የሚያስፈልገን ነገር ሁሉ በዚህ ቅዱስ ቃል ውስጥ ስለሌለ አይደለም። እዚህ ውስጥ ያለውን የእግዚአብሔርን ፍቃድ መስማትና መታዘዝ ግን ከዚህ ከስጋ ፍላጎታችን ጋር ስለሚጣላ፣ ከእኛ ምኞት ጋር ስለሚጣላ የእግዚአብሔርን ፍቃድ ብቻ ስለሆነ ይሄ የሚናገረው ይሄንን መታዘዝ አንፈልግም። ስለዚህ ምኞቶቻቸው የበዙባቸውን ሴቶችን ያታልላሉ። እነዚህ ሴቶች ምን አይነት ናቸው? እየተማሩ እውነትን ወደ ማወቅ የማይደርሱ ሞኝ ሴቶች ናቸው። ስለዚህ ምኞቶቻቸውን ይሰብኳቸዋል። እግዚአብሔር እንዲህ ይልሻል። ቅድም ፍቅር ስትናገር ነበር፣ ለአባትሽ G+4 ትሰሪያለሽ። አሜን ያስብላል። ይሄን አማና ወንዱንም አሜን ያስብላል። አሜን አሜን ያስብላል። የእግዚአብሔር ፍቃድ ግን እውነት ልንገራችሁ፣ በምድር ላይ የኖርንበት የእግዚአብሔር ፍቃድ G+4 ስለመስራት ነውን? እኔ ገዳማዊነትን ማስተምር ሰው አይደለም። ልክ ነው ዳንዬ፣ በፍቅርም በምንም በምንም ነው ሰዎቹን የሚበሏቸው። ባለትዳር ላግባሽ ብለ ይበላሉ፣ ወድሻለሁ ብለ ይበላሉ፣ አጉል ሰዓት ላይ የደወሉ ይበላሉ። እነዚህ አሰተኛ አገልጋዮች እና ግን ምን አይነት ሴቶችን ነው የሚያታልሉት? ምኞቶቻቸው የተከመረባቸውን ኃጢአታቸው የተከመረባቸውን እየተማሩ እውነትን ወደ ማወቅ የማይደርሱ ሴቶችን ነው የሚበሉት ፋይናሊ። ስለዚህ ዛሬ አንድ ነገር ልንገርሽ፣ ይህንን አሁን የምትሄጂበት መንገድ ሰምሮልሽ ይህን ሰው ፍርድ ቤት ገትረሽ እውነትሽን የማስመለስ ነገሩ ከተሳካልሽ፣ ቅድም እንደገባው እንደ ህግ አካል ነኝ እንዳለው ሰው ብታቁመሽ ፍትህን ከምድር ማግኘት ከቻልሽ ብታደርጊ ደስ ይለኛል። ይሄ የአንቺ ፍቃድም ምርጫ አቅሙን ከሰጠሽ እግዚአብሔር ሰዎችን ካመቻቸልሽ ጠው ነው። በሁለተኛ ደረጃ ግን የሚፈርድ እግዚአብሔር እንዳለ እንዳትረሽ። በአንቺ ጉዳይ ምንም በሞኝነት በየዋህነት አድርገሽው እንኳን ቢሆን እግዚአብሔር መፍረዱ አይቀርም ላንቺ። በሶስተኛ ደረጃ ላይ ምነግርሽ የዋህነትሽን፣ ቅንነትሽን፣ ለሰዎች ያለሽን ርኅራይ ከዚህ ሰውዬ ጨካኝነትና ተኩላነት ተነስተሽ እንዳታጭ። ፋይናሊ ወደፊት ላለሽ ህይወት ገና ብላቴና ነሽ፣ መስራት ትችያለሽ፣ መልፋት ትችያለሽ፣ ማግኘት ትችያለሽ። በጣም ገና ስትሮንግ ነሽ፣ ታስታውቂያለሽ፣ ልጅ ነሽ። ብራይት ፊውቸር ወደፊት ሊጠብቅሽ የሚችል ልጅ ነች። ደግሞ ኢየሱስ አለሽ። ይህ እንደው ያጣሽው ከኪስሽ የሚከፈል ሌላ ብሽንም የለፋሽበትንም ቢሆን የምር ምልሽ ኢየሱስ አለሽ። የማይተው የማይከዳ ኢየሱስ አለሽ። ጥቅም ፈልጎ ያልተጠጋሽ አንቺን ለማዳን ብቻ በአንቺ ውስጥ ያለ ኢየሱስ አለሽ። ይሄ ጌታ አይለወጥም፣ አይለወጥም። አንችልም። ይሄኛውን የእግዚአብሔርን ቃል አጥብቀሽ ያዥማ። ይህን የእግዚአብሔርን ቃል እሺ፣ ይሄንንሽ ስትይዥ ታውቂያቸዋለሽ። በዚህ መነጽር ውስጥ ስትመለከቻቸው በዚህ ውስጥ ስታያቸው ሌባውን ታውቂዋለሽ፣ አመፀኛውን ታውቂዋለሽ፣ ነውረኛውን ታውቂዋለሽ። እውነቱንና ሐሰቱን ገለባውን መለየት ትችያለሽ። ሶ ምንድን ነው ምልሽ፣ አይዞሽ፣ ማንም ላይ ያልደረሰ አይደለም። የመጀመሪያ ተበዳይ አይደለሽ። ይህ ሲደርስብሽ በጣም ብዙ ሴቶች ተጭበርብረዋል። አገባሻለሁ ብሎ ከአረብ ሀገር ቤት ሙሉ እቃ አስገዝቷት እመጣለሁ ብላ ቤቴ ልገባ ነው ብላ እየሰራው ነው ቤት እያለ የሰው ቤት እያሳያት ቤት ስትልክ፣ የፌሮ ስትልክ፣ የሲሚንቶ ስትልክ፣ የእቃ ስትልክ፣ እገባለሁ ስትል ሙሉ ነገሯን ጨርሳ በዜሮ ስትመጣ የታቅሻለሁ የተባለች፣ የተከዳች፣ የተተወች፣ የተጣለች በጣም ብዙ የአረብ ሀገር ሴት አለች። እህት አለሽ። የምሬ ነው የምልሽ። የአንቺ እንደውም በህይወት አለሽ። የሆነ ለማግባት ተስፋ አድርገሽ አይደለም እየጠበቅሽ ያለሽ፣ ገና ብላቴና ነሽ። እግዚአብሔር ያማረውን የላመውን ሊሰጥሽ፣ እግዚአብሔር መልካም አምላክ ነው። ገና የምትሰሪበት እድሜ አለሽ ምናምን። ግን ዝም ብለሽ ያስ እኚህ ሰዎች ሞዴል የሚያደርጓቸው ቅድም ፎቶ አይቻሉ ያቀፏቸውን ሰዎች ሞዴል የሚያደርጓቸው ገባሽ? አሁን ይሄ ሰውዬ ስብከቱን ብንሰማው
እግዚአብሔር አይጠልም ያኖራል ምናምን ምናምን ያለ የለበሰውን ብልጭልጭ ሙሽሮችን በሰርጋቸው ቀን ብቻ የሚያደርጉትን የተጎረጎረ ልብስ እየገዛ በሰው ላያበሰው እንትን ራሱን ያደምቃል። የእግዚአብሔር አገልጋዮች ግን ለበጎቹ ለሚጠፉ ሰዎች ቅድሚያ ይሰጣሉ እንጂ እንደዚህ አይነት አመፅን አያደርጉም። እና በርችልኝ፣ አይዞሽ የኔ እህት፣ እግዚአብሔር መልካም አምላክ ነው። እነዚህ ነገሮች እንዳትጥይ፣ አንደኛ እግዚአብሔር ይፈርዳል፣ ሁለተኛ ድል ካገኘሽ ሞክሪ በዚህ በምድራዊ ፍርድ፣ በሶስተኛ ደረጃ ቅንነትሽን እንዳትጥይ። እግዚአብሔር መልካም ነው። ለሌሎች መልካም መሆን ባለብሽ ሰዓት ላይ ለሁሉ ሰው ክፉ እንዳትሆኝ፣ ከዚህ ሰውዬ ጋር በተገናኘ ሰው ስለበደለሽ ስለጣለሽ ክፉ እንዳትሆኝ። ሴጣን አፍተሮል የሚፈልገው በእነዚህ ሰዎች ህይወታችንን ይነካካውና ክፉ ሰዎች እንድንሆን፣ ሰውም ተጠራጣሪ እንድንሆን ነው ይፈልገው። በአራተኛ ደረጃ ግን በዋናነት የእግዚአብሔር ቃል የተጣበቅሽ ማኝ ማንም ሰው እንዳያታልልሽ ማለት ነው። ይህንን ነው ምልሽ። ስላስረዘምኩት ይቅርታ አድርጊልኝ፣ አፉ በይኝ። አንዳንድ ሰዎች እኔን ሲያዩ ኮሜንታቸው ምናምን ምናምን ቀያይረዋል። አንዳንድ ሰዎች ድምፃቸውን ተቀይሯል። ወድሻለሁ፣ ተባረኪልኝ እህት ዓለም፣ የእግዚአብሔር ልጅ ነሽ አንቺ። አሁን ያጣሽው በጣም ትንሽ ነገር ነው። ሰማይ የሚጠብቅሽ እርስት አለሽ፣ ሰማይ የሚጠብቅሽ የእግዚአብሔር ክብር አለ፣ የእግዚአብሔር ልጅ አለ እና ያን ያህል የዚህ ምድር ነገር ፌል ማድረጉ ምንም አይገርምንም። እየከፋ ነው የሚመጣው፣ ከዚህ የባሰሽ የሚስተካከል ነገር የለም። ግን ጠንከር በይ በክርስቶስ ላይ ባለሽ እምነት። የምትናገሪው ነገር ካለ ከፍተሻል ማይክሽ። በጣም አመሰግናለሁ። ጸጋ ይብዛል። ምንም አልረዘመም። በጣም ደስ እያለኝ ነው የሰማሁት። ተባረክ በብዙ አሜን። እህት ደግሞ ጎበዝ ነች፣ ሀሳቦችን ስትናገሪ በደንብ ገብቶኛል። ቁጭ ብዬ ስሰማሽ ጎበዝ ነች። እግዚአብሔር ተናግሮ ማስረዳትን አፍ ላይ እግዚአብሔር እንዲያስረዱ በቃ አንዳንድ ሰዎች እንዲሰሙ እንዲወድ በቃ በደንብ ነው ሀሳብሽ የምትገልጪው። በደንብ ነው የገባኝ። ስዕላዊ ነው ንግግርሽ ምናምን ደስ ይላል። በርቺ፣ ተባረኪልኝ። ያው የምታጓሩ ሰዎች የሚደብራችሁም ሰዎች መቀጠል ትችላላችሁ። ተባረኩን። ይወጥቻለሁ። ሙለታ ወንድም አለም እዚህ ውስጥ ያላችሁ ጆዬ አገልጋይ ደምረው ፍቅርን የሚለውን አካውንት ያለች ልጅ ወደ ቴሌግራም ወደ ምድር ወደ ኢሞ አምጥተሽ ብዙ ጉድ አይቻለሁ። ብዙ እኔም ብዙ ጉድና ሶፊንም ጆይን እንዲያደርግ አድርገሽው። አዲስ ነገር አያይም ግን እሱም ጆይን ያደርግና አስሞክሪ ውስጥ ተጠምቢላ እንደንትም አልተተነበ ለእኔ እንኳን አይሆንም። አይገፋፋቸው እና ቆንጆ ሀሳብ ነው የሰጣት። ጌታ ሲባርክ በቃ ሌሊት ስለሆነ አንተ ጋር መውጣት ትችላለህ። ሀሳብ ከጨረስክ ፈቅጃለሁ። ልታወሩት የምትፈልጉ ወዳጆች ካላችሁ ማውራት ትችላላችሁ። ኤኒዌይስ ጥሩ ጊዜ ነው የነበረን እና እግዚአብሔር ዘመናችሁን ይባርክ። የምታስተላልፉት ካለ ቀጥሉ። ሀሳብ ፈቅጃለሁ። ይቻላል ኢየሱስ ይባርክ አቤላዬ፣ ያው ልቧን የሚያጽናናና የሚደግፍ ንግግር ስለተናገር ጌታ ኢየሱስ ይባርክ። ወንድም አለ ተባረክ። ዳድ እኔ ምንድን ነው የምናገረው? እኔ ደግሞ እህታችን እርግጥ ነው በጣም ተጎድታለች ከምትናገረው አኳያ። ደግሞ የአንድ ሰው ድምፅ ነው የሰማው እና ይሄ ልጅ ጆሲ የተባለው ልጅ የመምጣት እቅድ አለው። አናግረዋል፣ እመጣለሁ ምናምንም ያለህ ነግ ፕሮግራም አላት ሲያስቆም እዚህ ፕላትፎርም ላይ ገብቶ እንደ ሌላኛው እንደ ተበዳይ ሆኖ ወይም እንደ በዳይ ሆኖ ልንጠይቀው አንችልም። ማንም ምንም አያመጣም ብሏል። ፈቃደኛ ስላልሆነ እኮ ነው ወደዚህ የመጣ ነው እንጂ እኮ እዚህ የመምጣትን ፍላጎት አልነበረኝም። እኔ አድርጌም አላውቅም። ኢትስ ማይ ፈርስት ታይም አይ ቲንክ የመጀመሪያ ጊዜ ነው እንጂ ማንንም ሚዲያ ላይ ፎቶ አድርጌ እንደዚህ አደራረጉንም አላቅም። ቅድም ጠይቄ ነው የሰው ፎቶ አድርጌም አውርቼም አላቅም። ግን የነበረው ሀሳብ ይሄ ስለሆነ አላቅም። ግን ፈቃደኛ ስላልሆነ ደውዬለታለሁ በስልኩ ፈቃደኛ አይደለም እና ከነጭራሹ አላቃትም ነው ያለው። ገንዘብ እልክልሃለሁ ከዛ አንተም ትታከማለህ ምናምን ምናምን እያልኩ ሪካርድ አደርጋለሁ። ደግሞ በተመሳሳይ ቀን ቪዲዮ እዛ እየተቀረጸ ነበረ። ፓስተር ፋንያስ ኑርልን። እኔ አንድ ምክር ነው ያለ ለእሷ
አንዴ ለመጨረሻ ራሱን ዋውስ ከቶ ከመያጣፋ የተበደረውን ብር የሚከፍልበት አበደሪውና በዚሁ ብጨርሽ ይሻልሻል። ምክንያቱም ቁጭ እየሳዳምጠው ይሄ ነገር ማለት ነው ተከታታይ ፊልም እየመሰለኝ ነው። አምስት ሰውዬው ግን አምጡትና እንርዳው ወይም ደግሞ የሆነ እኔ ለፊልም ይፈልጓለሁ ወንድ ለማናገር ፓስተር ሶፋናስ ከቻልክ ስልክ ቁጥሩን ላክልኝና ለፊልም ፈልጓለሁ። በዚህ ደረጃ ይሄን መንገድ ካደረገ እህታችን ደግሞ ተባብረን እውነት የሚመክርሽ ሰው የለም ወይ ሲን ሁሉ ደረጃ አልሞትልሽ ብሎ ነው መርዙ አልገለው ብሎ ነው እክኖ አልገለው ብሎ ነው አልገባኝም። 5-6 ዙር እንደዚህ ሲያደርግ ዝም ብለሽ እየተከታተል ፍቅር ይዞሽ ነው እስ ኦኬ መቼም ብዙ ወጣት ይያልን እኛም ተበልተን ሊሆን ይችላል። ይሄን ያህል ጉድ እኮ ነው። ፓስተር ሶፋናስ ግን አንተ ባትኖር ይሄ ሁሉ ነገር እንኳን አናገኝም ነበርና ኖርልኝ እግዚአብሔር ያኖርልኝ። እቺን በቪዲዮ አቀርብልን በፊልም አቀርብልን። እኔ ግን ለሷ መከራት በቃ አንዴ መጨረሻ ልጁ ራሱን ከማጥፋቱ በፊት የተበደረውን ብድ እንዲከፍል አበድሪውና አንቺም ትገላገለሽ እሱም ይገላገላል። የኔ አካውንቱ ስለጠፋብኝ ካወክ ላክልኝና ላስገባል። ሶፊ አንድ ነገር ብዬ ልውረድ ዜድ አይዞሽ ልብሽን አበርቺ መመክርሽ ነገር እኔ ምንድነው እንድጸልይ በደንብ እና ልብሽ እንዳይላላ ጌታ ይፈርድልሻል። እግዚአብሔር ያንዳንዱን ሰው አጣማም እንደ አካውንቱን ፈጣፍቶብኝ ነው እንጂ እኮ አስገባዋለች። ለምን ታዲያ መማር ቤት ወስደና በራን ሰው ቆይ አንተ እንዴት ነው የምታወራው? ትልቅ ሰው አይደለም ዘዲዬ ወለቀለው። አመሰግናለሁ አመሰግናለሁ። ሌላ ምክር ግን ካንተ አልፈልግም። አመሰግናለሁ። አይ እኔማ በቃ ያው ሶፊ ሶሪ አንተ ሪስፔክት አድርጌ ነው የቆየሁትና ማውጣት ስለምፈልግ አንድ ነገር ብያቸው ለተከታታዮቼ ቱ ቢ ፍራንክ ይሄ እህቶቻችን እውነት ላይ መስላችሁ እኔ በስራ ኤክስፒሪየንስ ብዙ ነገር አይቻለሁ እና አንድ የተወሰነ ንጉሱም ሶሪ አንድ ነገር ልበላችሁ ከዚህም በላይ ይሆናሉ እህቶቻችን እንደናንተ ብዙ አይነት ህይወት ኤክስፒሪየንስ ውስጥ አልፎ አይደለም አረብ ሄዶ ብር የሚሰሩት እንዳለ ምንም ሳውቁ አዲስ አበባ እንኳን እንዴት ታክሲ እንደሚሳፈሩ ሳውቁ እዛ ሀገር አረብ ሄደች ማለት ብዙ ሰለጠኑ ማለት አይደለም። ባይዘይ እዛ ሲሆኑ ደግሞ ሳይኮሎጂካል እንትቲ እንደ እኛ ብዙ ነገር አዲስ አበባ ውስጥ ስንኖር ብዙ ነገር ያያየን እንደምን ከዚህም በላይ ሊመስል የማይችል ባይዘይ ስሙን እንኳን በትክክል ለማያውቁት አዲስ አበባ ውስጥ ከነካርታ ፕላን 5 አመት 10 አመት ሰርቶ እዚህ ሲመጡ አድራሻው የሚጠፋባቸው ልጁንም መልኩን የማያውቁበት ሁኔታ አለ። ባይዘይ የኛ ሰዎችስ ከዛ ነው ማመን ሊከብዳችሁ ይችላልና እህታችንም ስታወራ አንዳንዴ የሆነ እንትን ትራጀዲ ነገር የሆነ ቀልድ የሚመስል ነገር ሊሆን ይችላል። እኔ ትረስት የማረገው ተረዷቸው እነት መሆኑን በማስረጃ እናጣራለን ይጣራል። ሶፊን በደንብ ሳጣራ አመገር ግን እመኗቸው እነቱን ለመናገር እነት ይመስላቸዋል። እዛ ሲኖሩ ሳይኮሎጂካል ጫና አለባቸው መንፈስ ጫና አለባቸው በሶኝስ ጠይቃት ምን ብላኛለች እኔ እኮ የዛኔ አንድ ሰው ደውሎ ሲያወራኝ እቤት የገባዋል በጣም ደስ ስለሚለኝ እንኳን ገንዘብ አይደለም ህይወቴን ቢሰጠው ደስ ይለኝ ነበር እንደዛሬ አልመሰለኝም የሚሉ ስላሉ ትንሽ ከኛ ስታንዳርድ አጥቷቸው ከራሳቸው ስታንዳርድ አጥቷቸውና በደንብ እንሳፋ አርጋችሁ ተረዷቸው። ባይዘይ በጣም ብዙ ማውራትም የሚከብድ ብዙ ነገር ነው ያለው እዛ ብቻ ዋና አንድ ቤት ውስጥ ተታፍና የአንድን ቤት ስትፈገፍግ የኖረች ልጅ አንድ ሰው ደውሎ እኮ ፊት ለፊት ደግሞ የእግዚአብሔር ስም ከጠራባቸው የመጨረሻ ነው የሚሳሳቱት ብዙ እንትን ስለሆነ በደንብ እንዲረዱ ብዬ ነው ሶፊ። ዋናው ግን እውነት ነው ውሸት ነው የሚለው በማስረጃ የሚጣራ ይሆናል። እህታችንም እግዚአብሔር ይርዳት። እናንተ የእግዚአብሔር ሰዎች ጸልዩላት። የህግ ሰዎች ደግሞ ቅድም ባልኩ አንተ በሶፊ ማምጣት ብቻ አይደለም እንደነዚህ አይነት ሰዎች ጠበቆች
ታቃለ ብዙ የግ ባለም ጊዜም ያላቾ የግ ተጠበቆች ይኖራሉ ከነሱ ጋር ኮንታክት አርገ በውስጥ መስመርም አናግረኝ ችግር የለው እኔ ጊዜ ሲኖርኝ እንትን ቢያንስ መስመር አሳያለሁ እንዴት እንደሚያረጉም አንተም ሙሉ ጊዜ ስራ ይሄ እንዳልሆነ አቃለው ግን ሽርፍራፊ ሰዓት ስታገኝ ኮንታክት እንዲያ የት እንኳን እንደሚሄዱ ምን ማረግ እንዳለባቸው በስልክ አድቫይዝ ላረጋ ይችላልው ፉል ታይም ዴዲኬትም ባንሆን ግን የተወሰነ ሰዎች ቲም አይሉ ሎየሮችን በደንብ ለታቃቸው ትችላላ ዲቫይዝ አርጋቸው መንገድ አሳያቸው በደንብ ወዳቹን ሳፋ አርጋቸው ተረዱት ንጉሱም በደንብ በጣም አክተሮች አሉ እነት ይመስላቸዋልና በዛ ይመስለኛ Thank you Pastor Sofi Xavier Ibarke አመሰግናለሁ እኔ ለወጣ እሺ መረዳት ለሚፈል ሰው ይቀላል ነው ምንም ዙሩዙሩ በቀንነት ሰዎች እንደዚህ መልካም ሊያደርጉ ይችላሉ ዙሩዙሩ ከዚህ ተምረው እዚህ የሚሰሙ ሰዎች ግን እንዳይሸወዱ እህቶች እዚህ ጋር ያሉ በተለያየ ቦታ ያሉ ከሀገር ውጭ ያሉ ሰዎች ሰውን በማመን በዚህ መንገድ እንዳይሸወዱ ማስተማሪያ ይሆናል ዙሩዙሩ ግን እህታችን ዜድ አንቺ ነገሩን ሁሉ ለእግዚአብሔር ስጪ እግዚአብሔር ለተበደሉ ጠበቃ ይሆናል እሱ ስለሚፈርድ አንቺ ለእግዚአብሔር ስጪ ጸልይ በዚህ ምክንያት ባንቺና በእግዚአብሔር መካከል ያለውን ህብረት እንትን ማለት የለብሽም ማለት ጸሎትሽን መተው የለብሽም በእግዚአብሔር ላይ ተስፋ መቁረጥ የለብሽም ነገሮችን ሁሉ አንቺ በሚያስተምር መንገድ እግዚአብሔር ነገር ሁሉ ለመልካም ሊቀይርልሽ ይችላልና በዚህ መንገድ አርጊው አይዞሽ እኛም እንግዲህ ጌታ በረዳልክ እንጸልይልሻለን ተባረኪ ብዙ ልብሽን እንትን የሚያረጉ ሰዎችም ስለላይ ንግግር ቢናገሩ ልብሽን ተብቂ እንወድሻለን ዜድ ተባረኪ እሺ በጣም አመሰግናለሁ አመሰግናለሁ መልካም ቴንክ ዩ እንግዲህ ፓስተር ሰላህ የምትለው ነገር ካለ ከተጠና ወደ የሚከተለው ነገር እንሄዳለን ሶፊ እንዴት ነህ? ደህና ነህ? አዎ እና በዚህ አጋጣሚ እንድትረዱት እንፈልጋው ልጁ ሌባ ነው አጭበርባሪ ነው ከዚህ ነው አላልኩም በግሌ ደረሰብኝ ነገር የለም ደውዬለት ጠይቄው ፍቃደኛ ስላልሆነ ልጅቷ ደግሞ በደሌን ህዝብ ይወቅልኝ ባንተ በኩል ብዙ ሰው ሊደርስልኝ ይችላል ላግዘኝ ይችላል ስላለችው አይ ቲንክ ለዛም ደግሞ ሰክሰስፉል እንላል ብዙ ትልልቅ ሰዎች በዚህ መጣጫው በጣም አመሰግናለሁ ድምጿን ሰምታችሁላታል አንዳንድ ጊዜ ሰው ብሶቱን ራሱ የሚያወራበት ቦታ ይፈልጋል ከዛ አንፃር ነው ከዛ በተረፈ በማስረጃ የተደገፈ ነገር እንዳላት በህግ ተጠያቂነት እንዳለው የህግ ጠበቆችን በዚህ ህግም ገብታ እንደዚሁም ደግሞ ጠበቃውን ገብታ ወርተውልና ይቀጥሉ ፓስተር ሰላ በጣም ይቅርታ ፓስተር በጣም ይቅርታ ማለት ከታች ያንተ ጸሎት አይሰማም የሚል ነገር ስለነበረ ባንድም በሌላም ወንጌል ስለሚሰበክ የኔ ጸሎት የሚሰማው በክርስቶስ ኢየሱስ ሆኜ ወደ እግዚአብሔር ስለምቀርብ ነው ስለዚህ በጌታ በኢየሱስ ያላመናችሁ ሰዎች አሁን በክርስቶስ ኢየሱስ እመኑ ምጸልዩ ጸሎት ሁሉ ልጆች ስለሆናችሁ በጌታ በኢየሱስ ክርስቶስ ስለሚሆን የሚቀርበው በኢየሱስ ስም ስለሆነ ከኢየሱስ የተነሳ ጸሎታችን ይሰማል የኛ ህይወት መልልስ የኛ ቀንነት የኛ ጽድቅ የኛ ቅድስና አይደለም ጸሎትም እንዲሰማ በእግዚአብሔር ፊትም ጻድቃንና ቅዱሳን ሆነን እንድንቀርብ የሚያደርገን የክርስቶስ ኢየሱስ ሥራ ነው ስለዚህ በኢየሱስ ክርስቶስ በኩል የሚቀርበው የትኛውም ጸሎት ከኢየሱስ የተነሳ ጸሎታችን ይሰማል መቅረቢያችን የምንጸልይበት ስም ኢየሱስ ስለሆነ ማለት ነው በኢየሱስ ስለምንቀርብ ስለዚህ የኔም ጸሎት የፓስተርም ጸሎት የሚጸልየውም ጸሎት የደካማውም ጸሎት ሁሉ በኢየሱስ ክርስቶስ በኩል ስለሆነ ጸሎታችን ይሰማል መዳን በሌላ ማንንም የለም እንድንበዘን የተሰጠስም ኢየሱስ ነው በኢየሱስ በኩል ህይወታችን ሁሉ በኢየሱስ ነውና ስለዚህ በኢየሱስ ስም ነው ምጸልየው ይሰማል ጌታ ኢየሱስ ይባርካችሁ ይሄን ለማለት ነው በግል ጸድቃችሁ በአንድ ግር በመቆም ባናት በመተከል የሚሰማ ጸሎት የለም በኢየሱስ ነው ጸሎቱ ተባረኩልኝ ሊቀርታ ያው ይሄን ለማለት ያለው እሺ ሙሉ የተባረክ ጸጋ ይብዛል ያ በዚህ ላይ ፓስተር ምንም የምለው የለም ብዙ የሚያሳፍር የሚያስደነግጥ የሚያስፈራ
ናም ድፍረት የት እንደደረሰ ያየንበት ነገር ነው። እንደመናገር ካለብኝ ይሄ ሰው እንደነቱን ከወንጌል በወንጌል ውስጥ የተደበቀን ሽፍታ ለመግለጥና አሳልፎ ለመስጠት የሚከደው መንገድ ሁሉ ያ በልብ እንዳለው ለምታረገው ነገር እግዚአብሔርም ሰው ምረዳህል በያስባለሁ ነው። አሁን ባለው ሁኔታ በእያንዳንዱ ነገር ወንጌል እንዳይሰደብ መከድ ያለበትን መንገድ ሁሉ ያለማቋረጥ ለልጅቷም ሳይሆን ስለ ወንጌል መከድ ያለበት በያምናለሁ። በማንኛውም አይነት ስምምነት ውይይት ንግግር ሊኖራችሁ ይችላል። አሁን የተፈጠረው ነገር ተፈጥሯል። ይሄ ነገር ወንጌል ሲባል እንደነዚህ አይነቱ ወንበዴና የእውነትን መንገድ የሚያሰድቡ ወደ ብርሃን እንዲወጡ መስራት ያስፈልጋል ብያምናለሁ። ሶፊያ ተባረክ። ሙለታ እንዳለው ልታፌዙ አቅም የሚኖራችሁ ሰዎች ስምም ማረግም አይደለም የሚሰማው። የሚሰማው ሰው ሲጸልይ በክርስቶስ በኩል መሆኑ ነው። በክርስቶስ ኢየሱስ ወደ እግዚአብሔር የመግባት ብቃት አቅምም የመደመጥም ስልጣን ተሰጥቶናል። ሰው በኢየሱስ ክርስቶስ በእግዚአብሔር ፊት ይሰማል። በስራውም በጥርቁም በትጋቱም አይደለም። የሃይማኖት ጨዋታ የምታደርጉ ሰዎች በክርስቶስ ኢየሱስ እንድትድኑ እንመክራለን። እኛም ተባረክ ሶፊያ፣ ጸጋ ይብዛል። እሺ፣ መቀጠል ችላላችሁ። ሀሳብ ያላችሁ ሰዎች፣ ልታወራት የምትፈልጉ ሰዎች ድል እሰጣለሁ። ያው እርስ በርስ ማውራት ይቻላል። ዳዲ ሚዩት ነህ? እያወራ ነው? አውሩ እያልኩኝ ነው እኮ ጊዜ ሰጥቼ ነው። አይ ቲንክ እነ ዴቭ ምናምን አሉ ቀድሞ የገቡ። ቆይ አውሩና ነው ለቀጥል ቀጥል። ሄዳችሁበት ነው? ሁለተኛ ዙር ላይ ናቸው። እሺ። አይ ምንም ልል አይደለም የገባሁት እና ልጅቷን ብቻ አንድ ነገር ለመንገር ነው። በጣም አስከፊ የሆነ ዘመን ላይ እንዳለን ግልጽ ነው። ያው ማንም የማንንም ንብረት በልቶ አይቀርም። ማንም የማንንም ስም አጥፍቶም አይቀርም። ስም አጥፍተሽ ከሆነም ትጠየቂያለሽ። ገንዘብሽንም ንብረትሽንም በልቶ ከሆነ ደግሞ አይቀርም እና በእርግጥ እየተሰማ ያለው ነገር ጆሮን ጭው የሚያደርግ ነገር ነው። ይሄ ባይሆን መልካም ነበር። ግን ስለምን ራሳቸውን ህሊናቸውን ሸጠው ለገንዘብ ተብሎ እንደዚህ ይሆናል? አሁን ልጁ ላይ እየፈረድኩ አይደለም፣ የሚጣራ ነገር ነው። አንቺም ጋር ችግር ሊኖር ይችላል፣ ስህተት ሊኖር ይችላል። ደግሞም ልተባበር ብለሽም እንደዚህ አይነት ነገር ውስጥ ገብተሽ ሊሆን ይችላል እና አይዞሽ። ነገር ግን አንድ ነገር ልንገርሽ፣ ተይው ለእግዚአብሔር ስጩ የሚባል ምክር የለም። እውነት ከሆነ የተታለልሽው፣ እውነት ከሆነ የተጭበረበርሽው፣ እውነት ከሆነ ተይው እግዚአብሔር ፈራጅ ነው የሚሉሽን ነገር በጭራሽ እንዳትሰሚ። መሄድ ያስካለብሽ ድረስ የህግ ጥግ ድረስ ሂጂ። ምክንያቱም አንዳንዱን ነገር እግዚአብሔር ያውቃል በሚል በየዋህነት ብዙ ነገር ለሌላው ሰው አሁን ሌላም ሰው እንደዚህ ይጭበረበራል ማለት ነው እና ትክክል ተጎድተሽ ከሆነ ትክክል ተጭበርብረሽ ከሆነ በህግ መጠየቅ ያለብሽም በህግ ጠይቂ። ከዛ ባለፈ ደግሞ እውነቱ ሲጣራ ያው ሶፊያ እንደይዘውታል፣ እውነቱ ሲጣራ ምናልባት አንቺ ይህንን ነገር ማግኘት መልሰሽ ማግኘት ማትች ከሆነ ደግሞ ያው እዚህ ፕላትፎርም ላይ እገዛ እርዳታ ሊደረግ የሚችልበት ነገር ይፈጠራል። በዛ ነገር አትሊስት
ማካካሻ የሆነ ነገር እንድታገኝ ይደረጋል። እኔም ከጎናለሁ። ያው እኔም ከጎናለሁ ስል እንመካበት ሆኖ አይደለም፣ ስለሚያቀኝ ነው ፓስተር ሶፊ ለምን እንደዚህ እንደመል ማለት ነው። እና ግን እንዳልኩሽ ትክክለኛ ማስረጃዎች ካሉሽ በህግ መሄዳለብሽ ነገር እስከ ጥጉ ሂጂ ማለት ነው። ለሌሎችም መቀጫና መቀጣጫ እንዲሆን ማለት ነው። ያለ አግባብም ስሙን አጥፍተሽው ከሆነ ደግሞ ያም እንዲታወቅ ማለት ነው። እና ይቅርታ ሰላም ሳልላችሁ እነ ዴቭ እንዲሁም ወንድሜ ፓስተር ሌሎቻችሁ ሰላምታ ይደረሳችሁ። በቃ መውረድ እችላለሁ ወይ ደግሞ ለዚህ ደግሞ ምላሽ ያስፈልገዋል ብሎ ሌላ ሰው ምላሽ የሚሰጥ ካለ መስማት እችላለሁ። ጎፈንድሜ ለምን አንሰበስብም? ካምፕ ላሉት አይ ካምፕ ውጭ ሀገር ካምፕ ላሉት ጎፈንድሜ ሰብስብላቸው እስኪ እየደወሉ እያስቸገሩኝ ነው። እሺ እናደርጋለን። ብርክቲን ላውራት እና ብርክቲ ረጅም ሰዓት ቅድም ተቋርጦ ረጅም ሰዓት ጠብቂያችሁ ነበረ አለውኝ አይደለ? ሰላም ለሁላችሁ ይሁን። ሶፊ እኔ እንኳን ያው የምትሉትን አዳምጫለሁኝ። ስለ ልጅቷ ብዙ ተብሏል። እኔ ምንም ማለት አያስፈልገኝም። አይ ቲንክ ብዙ የህግ የሚያውቁ ሰዎችም እየሄዱበት ያለ ነገር ስለሆነ ፐርሰናል በግል አንተን ፈልግህ ነው እና በውስጥ ልጻፍልህ ትመልስልኛለህ። ለዛ ነው የገባሁት። ለዛ ነው። አመሰግናለሁ። አንድ መልእክት ላስተላለፍ፣ ይቅርታ አንድ መልእክት ላስተላለፍ። እሺ ክርስቲያኖች፣ መላው ኢትዮጵያዊ የሆናችሁ ክርስቲያኖች፣ ብዙውን ጊዜ እኔ ፕሮቴስታንት ስለሆንኩ ወንጌል በራሱ አቅም አለው፣ ኃይል አለው። ዘሩ ከተዘራ ይበቅላል እና በራሱም የመስራት አቅም ስላለው አንዳንድ ጊዜ ብዙ ችግሮች ላይ ማውራቱ አሁን በዚች እህት ምክንያት ራሱ ብዙ ሰዎች እንዲማሩ ይሆናል። ሴቶች ብራቸውን እንዳይበዘበዙ ማለት ነው። ሊያስተምር ይችላል ብዬ አምናለሁኝ፣ ለእሷ ከሚመለስላት ባሻገር። ግን ወንጌል ይለውጣል ከተባለ ውንብድናንም እንደሚለውጥ አምናለሁ። ምክንያቱም ወንጌል ላይ እየሰራን አይደለም ማለት ነው። እኔ ምናልባት አገልጋይ አይደለሁም፣ ለዚህ ቃል በቃል ፑልፒት ጋር ቆሜ በአሁኑ ሰዓት እያገለገልኩ ላልሆን እችላለሁ። ግን ብዙ ኃላፊነት ወስደው የሙሉ ጊዜ አገልጋይ ያላቸው በዚህን ሰዓት ደክመው በኃጢአት ወድቀው በዓለማዊ ስራ ደክመው እንዲሁም ደግሞ በጣም ቢዚ በመሆን ደክመው ወንጌል መስማት ጊዜ ያጡ ሰዎች፣ ጊዜ የሌላቸው ሰዎች ትንሽ አረፍ ስል ይሄን ቃል ብሰማ ብለው የሚያስቡ ወይም ደግሞ ባልሰማም ብለው ራሱ ድንገት ሲሰሙ እንዲሁ ዝም ብለው እያለፉ ስድብ ያለበት ቤት እያለ እየፈለጉ እያለ ድንገት ቃል ሲሰሙ በህይወታቸው ትልቅ ለውጥ ሊያመጣላቸው ስለሚችል አገልጋዮች፣ እስቲ የተወሰነ ሰው የሰዎችን መብት ሊያስጠብቅ ይችላል፣ ግን ወንጌል በሙላት ቢሰበክ በራሱ ለውጥ ያመጣል ብዬ አምናለሁ። እናመሰግናለን ብርክቲ፣ በጣም ቆንጆና በጣም ጥሩ ሀሳብን ያነሳሽው። ሁላችንም ልንገዛውና ልንቀበለው የሚገባ ሀሳብ ነው። በጣም እናመሰግናለን። እሺ እንግዲህ በመቀጠል ደግሞ አይ ቲንክ ጂሰስ ፓወር ነው ያላወራኸው፣ አውራና አንተ ደግሞ ቀጥል። እሺ ሶፊ ሰላም ናችሁ? ጆን ፓስተር እግዚአብሔር ይባርካችሁ። እዚህ ውስጥ ያላችሁ ሁላችሁም ሶፊ አሜን ነኝ። እንዴት ነህ? ሰላም ሰላም ብሮ፣ ቤት እንዴት ነህ? አንዳንድ ጊዜ በተለያየ አካውንት ሌላ ሰው ስለመጣ ነብይ አሜን ወልካም፣ እንዴት ነህ? ሰላም ሰላም። በጣም የሚያስደነግጥ ነገር ነው ማለት እንደዚህ አይነት ነገሮች ከቅርብ ዓመት በኋላ በጣም ስፔሻል በአዲስ አበባ ላይ ማለት እንደዚህ አይነት ድርጊቶች ሰፋ ብሎ እየታዩ ነው እና አሁን ጊዜ ነው የሰማው ስታወሩ በጣም ልቤ ተሰብሮ ነው በእውነት የገባው። ምክንያቱም እነዚህ ልጆች ከክፍለ ሀገር ነው ወደ አረብ ሀገር የሚሄዱት፣ ምንም ነገር አያውቁም። ወደዛ ስትሄዱ ሶስት አራት ሴቶችን ነው ወደዛ ምልኩት ለቤተሰብ፣ በሬ ሽጦ ከብት ያሉ ነገር
አውድሞ ነው። ከዛ በኋላ ግን እንደዚህ አይነት ነገሮች ላይ በወጣቶች ይሸወዳሉ ባለማወቅ ይመስለኛል። እና ለቤተሰብ እኮ አይረዱም። በጣም የሚገርም ነገር እኔ አሁን እህታችን ወይ ቤታቸው በብዙ አይነት መከራ ውስጥ ነው ያለው፣ በችግር ውስጥ ነው ያለው። ቤተሰብ የላኩትን ቅድሚያ ሳታይ ይህንን ገንዘብ ለአንድ ሰው በሚዲያ ላይ በማየት ይህንን የሚያክል ገንዘብ መስጠቷ እንደኔ ከሆነ ያው ስህተት ብዬ ነው ማምነው። ግን እንደ መንፈሳዊ ነገር በውስጧ ላይ ስላለ አገልጋይም ስለሆነ አዝና ይሆናል ብዬ ነው ማምነው፣ ታማኝ መስሏት። ስለዚህ ይሄ ነገር ለብዙዎቹ ትልቅ ትምህርት ነው። ወንድማችን ደግሞ እንደዚህ አይነት ስህተት ሰርቶ በእውነት ከሆነ እጅግ በጣም ደም ነው ይሄ ደም፣ ሰው አያደርግም። ነገ የወለደው ልጅም ቤተሰብም አለው፣ ለልጆቹ መርገም ነው። አይተናል፣ ብዙዎቹ ረግፏሉ። አሁን ብዙዎቹ የወጡት ብዙ አይነት ነገር አድርጎ ጠፍቷሉ። እውነት የሌለበት እነዚህ ልጆችን ገንዘብ በመብላት የትም አይደርስም። እግዚአብሔርን ማገልገል ዋጋ በመክፈል ነው። ቆርጦ ከወጣ በሚችለው እውነታውን እየተናገረ ነው ማገልገል ያለበት እንጂ ስህተት ሰርቶ ከሆነ እግዚአብሔርም ይጠይቃል፣ ህግም ይጠይቃል። እና ሶፊ አንተም በዚህ በኩል ትልቅ ስራ መስራት ይኖርብሃል። እኔ ስፔሻል ልጁን አውቃለሁ፣ የሆነ እንትን ላይ አይቼዋለሁ። እና ሐዋሳ እንዳለ ነው የማውቀው፣ ግን ምንም ህግ ያለበት ቦታ ነው። ስህተት እንደዚህ አድርጎ ከሆነ የዚችን ልጅ ገንዘብ ቢቻል ቢያንስ መመለስ ይኖርበታል። አጥፍቶም ከሆነ ይቅርታ እዚህ ሚዲያ ላይ ቀርቦ እዚህ ውስጥ ያሉ ቅዱሳንም ገንዘብ አዋጥቶ ለዚች ልጅ መመለስ መቻል ይኖርበታል ብዬ አምናለሁ። አመሰግናለሁ። ቴንክ ዩ። እሺ፣ የምትሉት ነገር ካለ ፕሮግራሜን ኦልሬዲ ስለጨረስኩኝ በዚህ ሀሳብ ላይ ማጠቃለያ እሷ እንድትሰጥ አደርጋለሁ። በዚህ ሁሉ ዜድ የመጨረሻ ለእህቶቼ ልመክር የምፈልገው ነገር አለ። በተለይ ደግሞ በአረቡ ሀገር ላሉ እህቶች ከኔ ተማሩ የምትይው ነገር ካለ እድል ስጥሽ። እሺ፣ በጣም አመሰግናለሁ ሁላችሁንም። እኔ የምለው ነገር አብሶ በክርስትናውን ሰበብ በማድረግ የሚመጣው ሰው ሚዲያ ላይ ብቻ የምታውቁትን ሰው አታምኑ። በእናንተ ሰበብ ምንም ነገር አይነት ነገር እንድትጠቅም ራሳችሁን አሳልፋችሁ አትስጡ ነው የምላችሁ። እኔ አረብ ሀገር ወደ 5 ዓመት ቆይቻለሁ። በአምስተኛ ዓመቴ ነው እንደዚህ። አሁን ከዚህ በፊት እንደዚህ አጋጥሞኝ ስላልነበረ ሳይሆን እንደዚህ የሚመጣ ሰው ስለጠፋ ሳይሆን በጣም ብዙ ገጠመኞች አሉ፣ ግን እንደዚህ አልተበላሁትም። ብር የሚባል ነገር እስከዛሬ ተበልቼ አላውቅም። ዮሴፍ ተካ የመጣው ግን በጣም በደካማ ጎኑ ነው። ሰው ባለማጣት፣ ቤተሰብ ባለማጣቱ እንደዛ በቃ ራሱን ብቸኛ ሰው አድርጎ በሰው በጣም የተጎዳ ሰው አድርጎ መጥቶ ነው እንደዚህ ያደረገኝና ሰውን አትመኑ ነው ምሎ። እኔ በእግዚአብሔር የማገለግለው እግዚአብሔር ዛሬ ነው ያሰድር የማገለግለው ወንጌል እኔ ሲኦል ይወረውረኝ ጌታ ምስክር እያሌ ነው የሚምለው። በዛኔ ነው ሰው ክርስቲያን ሆኖ የኢየሱስ ስም ስጠራ አለማመን ይከብዳል። እና እመኑ እያልኳቸው አይደሉም፣ ኢየሱስ ስም ስለተጠራ ብቻ እመኑ እያልኳቸው አይደሉም። ግን በእንደዚህ መልኩ ነው እኔ አለማመን ጥርጣሬ ውስጤ ላይ ስገባልኝ ይጠይቋለው እና እኔን የቀባኝ እግዚአብሔር ዛሬን አያሳድረኝ እኔን ሲኦል ወረው እንደዚህ ነው በጣም የሚላል። እና እኔ ደግሞ ሰው በጣም ስምል የሆነ ያስፈደስ አይለኝም እና በቃ ተውቶ ምናምን ነገር ነው ምለው ስለነበርኩት እና በማመን ነው እኔም የተጎዳሁት። ማስተላልፈው መልእክት ብለው በኢየሱስ ስም የሚመጣውን ሰው ሁሉ አትመኑ ነው ምላችሁ። ፓስተርዬ ደግሞ ስለተባበርክልኝ እጅግ አድርጌ አመሰግናለሁ። ደግሞ አደራ ማለት የምፈልገው ነገር ብኖር ዛሬም ብቻ ሳይሆን እስከ መጨረሻው ከጎን እንድትሆንልኝ አሁን ድምፅ የሆናችሁልኝ ይህት ወንድሞችን ብትሆኑ እዚህ ያወራችሁ ሴት የሰጣችሁትም እስከ መጨረሻው ከኔ ጋር እንድትሆኑልኝ ነው። እኔ ፋሚሊ ውስጥ እንደዚህ ሚዲያ የሚከታተል ሰውም የለም። ያለሁበትን ሁኔታ አሁን ዛሬ ሚዲያ ላይ ያወጣሁት እንጂ ማንም የሚያውቀኝ ከሁለት ጓደኞች ሌላ ማንም የሚያውቀኝ ሰው የለም። ብቻ ከእሱ ጋር ስታገል ነው ወደ 2 ወር 3 ወር የቆየሁት። እድል ሰጠውለት እና ሲያቅተኝ ነው እሱን ማግኘት ስላልቻልኩ ነው ሚዲያ ላይ የወጣሁት። ከተማ ላይ ሰው የለኝም። ስለዚህ እንድታግዙኝ እስከ መጨረሻ ከኔ ጋር እንድትሆኑልኝ በትህትና ይጠይቃለሁ። ደግሞ በጣም አመሰግናለሁ። መልካም ሀሳብ ካላችሁ ሳትወጣ መናገር የምትፈልጉን ነገር ካለ
እንድልስት ፍቅር ሐሳብ አለ ይበለሻል መሰለኝ። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ነው ፓስተር? ሁላችሁንም ሰላም ብያለሁ። እውነት ለመናገር ይሄ ነገር ብዙ ተደጋገመ፣ በጣም ተለመደ እና አሁን እንደውም ስንሰማ እህቶቻችን አውቀው የሚሰጡ እስከሚመስለን ድረስ፣ ምክንያቱም የተለመደ ነው። በቃ ማታ ላይ ያው የተደጋገመ ስለሆነ ማለት ነው። ምናልባት ሚዲያ የማይጠቀሙ አንዳንድ እህቶች ሊሸወዱ ይችላሉ እና እንደዚህ ሚዲያ ላይ እየተጠቀሙ እህቶቻችን ሲሸወዱ በጣም ያናድደኛል፣ በጣም ያናድደኛል። እና እኔ እንጃ አሁን እየተሸወዱበት እህቶች ያሉበት መንገድ በጣም የሚታወቅ ነው። ግን እኔ አንድ ነገር በእውነት እኔ አሁን የምናገረው ነገር ቀጥዬ እንትን እንዳትሉ ፓስተር እንዳትናደዱ፣ የእውነቴን ነው። በእግዚአብሔር ቃል ተመከሩ ወንድሞቻችን፣ እንደዚህ የሚያጭበረብሩ ወንድሞቻችን ማለት ነው። በእግዚአብሔር ቃል ተመከሩ፣ አይሰሙም። እንደው ሕሊናቸው ራሱ አይወቅሳቸውም። ምክንያቱም አንድ አረብ ሀገር የምትሰራ ሴት ምክንያቱም እኔ እዛ ውስጥ ስላለው ማለት ነው። እንዴት አድርጋ ሰርታ የቤተሰብ ናፍቆት አለ። እንደገና ደግሞ የሰዎቹ የአረቦቹ የሚያደርጉን እኛን እንዴት አድርገው ዝቅ አድርገው እንደሚያዩን፣ እንዴት አድርገው እንደ ባሪያ እንደሚያዩን፣ በምን አይነት መቃጠል ውስጥ በምን አይነት እሳት ውስጥ አልፈን ያንን ነገር እንደምናመጣው ወንድሞች አይረዱም፣ ኢቭን ቤተሰቦች አይረዱም። እና በጣም ይገርመኛል በእንደዚህ አንድ ሴት የተቃጠለችበትን ገንዘብ አንድ ወንድ ልጅ ያውም ወንድ ሰርቶ ለፍቶ ማስተዳደር ያለበት አንድ ወንድ ልጅ እንኳን ለራሱ ቀርቶ ማለት ነው ቤተሰቡን እንኳን ማስተዳደር ያለበት አንድ ወንድ ልጅ የአረብ ሀገርን ሴት ገንዘብ ቁጭ ብሎ የሚጠብቅ ባለጌ ማለት ነው። ባለጌ በምክር ስለማይሰማም የእግዚአብሔርን ቃል ስለማይፈራም የእውነት እኛ ሴቶች ማለት ነው እህቶች በእውነት ተደራጅተን ስፖርት ሰርተን ቅጥቅጥ አድርገናቸው ጌታን ፓስተር፣ እኔ በጣም የተናደድ ለምን መማር ኢየሱስም በጣም የተቃጠልኩት በእውነት ጓንት እኔ ጋ አለ ልስጥሽ፣ ጓንት የብረት ጓንት አለ ልስጥሽ። ፓስተር ጌታ ምስክሬ በጣም ከማረር የተነሳነው እኔ በእውነት እኔ ክርስቲያን ነኝ፣ ግን እንደዚህ ነገር ማሰብ አልፈልግም። ግን በእውነት አንዳንድ ያስፈልጋል፣ ጥፊ በጣም ያስፈልጋል። ጌታ ምስክሬ ወይ ካልሆነ እንደዛ እናድርግ። ምክንያቱም ምቶቻችንም እየተማሩ አይደሉም። እያሾፍሽ ዳሜ እኔ እያሾፍኩ አይደለም፣ እኔ እያሾፍኩ አይደለም፣ እንዴ እያሾፍኩ አይደለም። ምክንያቱም ስማ ዳሜ ከአንተ ይልቅ ማለት ነው ከአንተ ይልቅ እኔ እየኖርኩበት ስላለው የአረብ ሀገርን ህይወት ማለት ነው እንዴት ተቃጥለን እንደምናመጣው እንዴት የሰው ፊት ጠብሶ እንደምናመጣው ማለት ነው ደሚኮ አየ ያንን የአንድ ወንድ ልጅ እንዴት ነው ይሄን እንዲህ ተቃጥላ የምታመጣውን ሳንቲም ሲወስድ ራሱ በቃ አይደብረውም ሲማይዘው እኔ አንድ ነገር እንገርሽ ላንቺ እኔ አንድ ነገር እንገርሽ አሁን እናንተ ትክክል ነሽ። ሰርታችሁ በላባችሁ ጠብ ብላ እንደዚህ ያውሉ ሙቀት ላያችሁ ላይ ወርዶ ምናምን ብትናገሩ ያምርባችኋል። በጣም ነው ሚያ ግን በመንግስት እርዳታ ገንዘብ እየሰበሰቡ ጉራ ጉራ የሚላቸው በካምፕ ያሉ ደግሞ ሲናገሩ በጣም ነው የሚያስጠላው። በጣም እና እናንተ ግን እኔ ከጎናችሁ ነኝ። ፓስተር ሶፊዬ እግዚአብሔር ይባርክሽ እህታችን። ይሄ ቅኔና ነቆራ ይቅርና ለማንኛውም እዛ ሰፈር የሆኑ ተላላኪዎች እየገቡ አፋቸውን ስለሚከፍቱ ቢኒ፣ ፓስተር ሶፊ ጌታ ይባርካችሁላችሁም፣ ሰላም እደሩ ባይ። የምንሳቀቅ እየመሰላቸው አፋቸውን የሚከፍቱ አሉ እዚህ ውስጥ ከቤት የማይወጡ የእናት ጡረተኞች ምናምን። እና ለደቂቃ እኔ በበኩሌ ልሳቀቅ አልችልም። ሌባና ወንበዴ መጋለጥ አለበት። 4 ነጥብ ወደ ሌላ ርዕስ ገባ እንዴ? ያልገባኝም እኮ
ዴቪ ያዞ አንዳንዱ ነገር በዝምታ ማለፍ ጥሩ ነው እና እንደዛ ይሻላል። እታችን ያነሳሽው ሐሳብ ፍቅር መልካም ነው አሪፍ ነው ግን ደግሞ እንደዛ ለፋም ነገር አረክሹ ወይ እንደ ቀልድም ነገር ስላረክሹ ነው ዞሮ ዞሮ ተመችቶኛል። ቀልዱ ቢሆን አንቺ ትክክል ነሽ፣ መሮሽ ነው አንቺ መሮሽ ነው ልክ ነሽ ትክክል ነሽ። በቦክስ አስለም በጥፊ መዋጨር ምናምን ትችያለሽ፣ መብትሽ ነው። አንቺ ላብሽ ተባርግሽ አመጣሹ ገንዘብ ነው። አንዳንዶች ካምፕ ተቀርቅረው የመንግስት እየረዳቸው ያሉ ሰዎች አሉ እና አንቺ ልክ ነሽ እናቴ። ሀሳብሽ መሳለሽ ይመቸኛል፣ ትክክል ነሽ። ማንም ሊያጣጠልብሽ አይችልም፣ ማንም አልሰማውም እንዲያጣጥልብሽ። እሺ ፍቅር ሀሳብሽን አልጨርሽም፣ ቀጥ ሀሳብሽን አልጨርሽም። ይቅርታ በማልግ ብቻ ለመሰለ እኔ ቢኔ እውነት ለመናገር ስናገር ትንሽ እንትን ስቃለሁኝ እና ሳቅ ስለሚያስቸግረኝ ነው። በጣም ይቅርታ። ለምን እንደሆነ ታውቃላችሁ? የሆነ ሰው መማሪያ መሆን ስላለበት የሆነ ሰው መማሪያ መሆን አለበት። ምክንያቱም አንገኝም፣ በቃ በዚህ በስልክ ነው ግንኙነታችን የሚለውን አይነት ሀሳብ ሴቶቹ ውስጥ ይከታሉ መጀመሪያ እና አብዛኛው ያው የታወቀ ስለሆነ አብዛኛው አረብ ሀገር የምትሰራ ሴት በብላክ ማርኬት ስለሆነ የምትልከው መረጃ ኦልሬዲ ስለማይኖራት ብለው ስለሚያስቡ ጌም ነው መጫወት የሚፈልጉት። ከእኔና እኔን ከመሰሉ እህቶቼ በፍጹም አምስት ሳንቲም አያገኙ። ግን ደግሞ ለተቸገረ ኦኬ፣ ላመንኩበት የሚመለስልኝ ሳይሆን የምሰጠው ኦኬ ለአካላቸው ለጎደለ ለምስኪን መረዳት ላለበት እኔ አምኜበት አደርጋለሁ፣ አምኜበት። ግን አንድ ሰው አንድ ወንድ ልጅ ትሁንም ሴትም ትሁን ይቅርታ፣ ጾታ መለየት ስለማልፈልግ አብዛኛው ወንዶች በፍቅር ከፍቅር ጋር በተያያዘ ስለሚመጡ ማለት ነው። እና ጤነኛ የሆነ ሰርቶ ማደግ የሚችል ኦኬ እንዴት አንድ ጤነኛ ሰው መቶ ገንዘብ ይለም ሳይታመም አካሉ ሳይጎድል? እሺ አንዴ ሰው ተቸግሮ ሊጠይቅ ይችላል። መድኃኒት ጠጥቻለሁ፣ መቃብር ጋር ነኝ፣ ቅርብ ነህ፣ ቆፍረ ግባ ነበር የምለው አሁን ለእህቴ ማለት ነው። ግን እሷ በጣም ጥሩ ልብ ነው ያላት። በነገራችን ላይ ልቧን ሳላደንቀው አላልፍም። ይሄ መልካም ልቧን። እኔ በሆን ግን ቅርብ ነህ ቆፍረ ግባበት ነበር የምለው። ምክንያቱም መረዳት ካለባቸው በጣም ብዙ የሚረዱ ሰዎች ስላሉ ማለት ነው። መሰጠት ያለበት ሰው ስላለ ሲቀጥል፣ እኔ መቼ በእግሬ ቆሜ ነው ለአንድ ወጠጤ ልጅ ገንዘብ የምሰጠው? አያፍርም እንዴ? አያፍርም። ስለዚህ እኔ እንደዚህ ያልኩት የሆነ መፍትሄ መምጣት ስላለበት ተናድጄ ነው። ፓስተር ፍቅር ይቅርታ፣ አንቺ የደረስሽበት አስተሳሰብ እና አንተን ሰው ላይ ደስ ይችላል። ምክንያቱም አንቺ ተሞክሮ ሊኖር ይችላል። አንቺ ጋር እንደዚህ የደረሰብሽ ነገር አለ? በምን ተማርሽ አንቺ? አዎ ፓስተርዬ፣ እኔ ኢሞ ላይ ብዙ ጊዜ እንደውም እነ አቤል ጋር ለመናገር ሞክራለሁ። ኢሞ ላይ በጣም የሚሰራውን ድራማ ልነግር አልችልም። በጣም እዛ ጋር ብዙ ነገር እኔ ምናልባት በውስጥ አወራ ካለውኝ እና በጣም ብዙ ድራማዎች አይቼ አሞኝ ነው የወጣሁትኝ ማለት ነው። ለምሳሌ ይመጣል። እኔ ለምሳሌ የተተነበየልኝ ትንቢት አልገባ መጀመሪያ የሆነ ትንቢት ይነግሩና ከዛ ገንዘብ ይቀበሉሃል። ይቅርታ አንዴ ፍቅር፣ ከላይ ያለው ልጅ ሚውት ታደርገዋለ። ድምፅ እያስተጋባ ነው። ውሃ እያከፋፈልክ ነው መሰለኝ ቢኒ። ኢሞ ላይ በጣም የሚሰራ ድራማ ነበር። እኛም ሳናቅ እኮ የሆነ የሆነ ነገር እኮ ሰጥተን ረድተናል። ግን ልክ አሁን እህቴ ባለችው ልክ አይደለም እኮ እና የሚሰራውን ድራማ ልነግር አልችልም። የሆነ ሳንቲም የሆነ ይመጣሉ፣ የሆነ ትንቢት ይነግሩሃል። ከዛም በኋላ አካውንታቸው ነው ቀጥለው የሚልኩልህ። ለምሳሌ እኔ ባለትዳር አይደለውኝም፣ አላገባውኝም። መጣና አንዱ ምን አለኝ መሰለ፣ ልጁ እንትን ብሎብሻል አለኝ፣ ልጅ ጨንግፎብሻል አለኝ። እንዴ ወንድሜ አላገባውም አልኩት። ጨንግፎብሻል አለኝ እንዴ ሰውዬ፣ እኔ አላገባውም አልኩትኝ። እንዴ እኔ መቼ አገባሽ አልኩሽ አለኝ። ጨንግፎብሻል ነው እንጂ አልኩሽ አለኝ። እንዴ አረ ሰውዬ
ሳላገባው ኬታ መጣዋለሁ አልኩትኝ ማለት ነው። ማለት ይሄ ማለት በሌላ አማርኛ ችግር የለውም እንደማንም እንትን ብለሽ ተወልጃለሽ አይነት ነገር ነው፣ ይቻላል አይነት ነገር ነው ሚሴጁ ለእኔ የሚሰጠኝ። ከዛም ምን እንዳለኝ ታውቃል? አይ እህቶችሽን አለኝ፣ ከእህቶችሽ ከፋሚሊ አለኝ ማለት ነው። ኧረ በእናትህ እነሱን ሳያስቡ ነው አርግዘው የሚወልዱት አልኩትኝ። አንድ ቀን ጠንግፎባቸው ያገባሉ በቃ እንደወለዱ ነው። እኔ እህቶቼ ጌታ ምስክር ይቀል ሐኪም ቤት ሳይደርሱ ነው የሚወልዱት መንገድ ላይ። እውነቴን እኮ ነው የምልህ ፓስተር፣ በእውነት እንደዚህ አለኝ። አለም አፈሩ ራሱ ምን አለኝ፣ በቃ ጨንግፎብሻል እንዴ? አላገባም እያልኩት እኔ መቼ አገባሁ አገባሻል። ለምን በቅንነት ያጠስ? ምናልባት ስራሽን ይሆናል ጨንግፏል ያለው፣ ንግድ ላይ ሊሆን ይችላል። አይደለም፣ ጽንስ ጨንግፎብሻል። አዎ ጽንስ ጨንግፎብሻል አለኝ። እኔ ያኔ እንደውም እንትንም ገና ፍቅረኛም አልነበረኝም እኮ እንደዚህ ሲለኝ ማለት ነው። እና እንዴ አረ ሰውዬ እኔ ያልጨነገፈብኝ መረበ ህግ አምላክ አልኩት። አይ እንዲህ አይነት ድራማ ነው የሚሰሩት ማለት እንዲህ አይነት ድራማ። ከዛም በኋላ ቀጥሎ አካውንታቸውን ነው የሚለኩልክ፣ ቀጥሎ አካውንታቸውን ነው የሚለኩልክ። ቤታቸውን ሁሉ ያሸጧቸዋሉ፣ በጣም በሚገርም ሁኔታ ለቤተ ክርስቲያን በሚል ቤታቸውን አሸጧቸው። ከዛም በሆነ ግንኙነት በኋላ ምናምን የተፋቱ የተለያዩ ሰዎች አሉ። በጣም የሚያስቅ በጣም የሚያስቅ ብቻ አይደለም የሚያናድድ። ሲፈልጉ ማለት ነው ምን አይነት ትንቢት ይነግሯል መሰለህ? ሲፈልጉ ዛሬ በቃ አንድ ላይ ጌታ አንድ ላይ ሁኑ ብሏቸዋል ብሎ በማግስቱ ደግሞ አይ በቃ ተለያዩ ብሏቸዋል። እግዚአብሔር እንዲህ አይነት ቁማር የሚጫወት እኩያቸው ያደረጉት እንዴ! እና በጣም በጣም የሚሰራው ድራማ እኔ ከዛ ወዲህ ነው እንደውም እንደዚህ አይነት ነገር ውስጥ በጣም ጠልቼ እንዲህ አይነት ህብረት ውስጥ አልንም። በጣም ረጅም ጊዜ ሆኖኛል በቃ ከወጣሁኝ። እና እንዲህ አይነት የሚያስቅ ማለት ይቅርታ፣ ፍቅር የናዝሬ ልጅ ነሻ? የናዝሬቷ ነሻ? አዎ የናዝሬቷ ነኝ። የመችሽ ያራድዬ ልጅ እናቴ አብረን የናዝያን ስንዋጠጥተን እና እንዲህ አይነት ኢሞ ላይ ነው። ከዚህ ከቲክታክም ከፌስቡክም ደግሞ ባለፈ ኢሞ ላይ እንደዚህ አይነት ዘረፋ አለ። የኢሞ ዘረፋ በጣም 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 ማለት እኔ እንጃ፣ በጣም ህፃን ልጅን ራሱ ልታታልለው በማችለው ሁኔታ ነው በቃ ኢሞ ላይ የሚታለሉት። እኔ ሊገባኝ ሁሉ አይችልም። እና ልነግራቸው ሞከርኩኝ ደጋግሜ ምናምን የሆነ ቦታ ብሎክ ተደረግኩኝ። በቃ ምንም ማድረግ አልችልም። የምችለውን ነገር አደረኩኝ። በቃ ሲያቅተኝ ወጣው በመጨረሻ፣ ምክንያቱም እያየው ከሚያመኝ ብዬ ወጣውኝ። እስቲ ግሩፖቹን ትልክልኛለሽ፣ እኔም ገብቶ እዛ ማየት እፈልጋለሁ ምን እንደሆነ እንዴት እንደሆነ። እስቲ ሌላ የተተነበየልሽ ወይም ከጓደኞችሽ አለ እንደዚህ ትንቢት የተፈጸመ ወይም? ኧረ ምን ያልተተነበይልኝን ጠይቅ። አሁን ኢትዮጵያ ውስጥ ስንት ፋብሪካ ሊመሰለግ? በእውነት ምንድን ነው ተብያለሁ መሰለ፣ ወደ አምቦ የምን ፋብሪካ ይኖርሻል አለኝ። አሜን አልኩ። ለጨዋታ ድምቀት ነው አሜን የምለው። በቃ እንደገና ደግሞ ለአባትሽ አለኝ ጂፕላስትሪ ስትሰሪ አየሁ አለኝ። በቃ ሞቅ አለኝ። አሜን አልኩ። ስንት ከፍለሽ ነው ደስ ማስገብተሽ ነው ደስ ይላችኋል? እኔ ላይ መተንበይ መሰለኝ። አዎ እኔም ከሆነ ጊዜ በኋላ ጌም መሆኑን ስላወቅኩኝ አሚልና መጨረሻ ላይ ግን እናገራቸዋለሁ። እና ይሄ እንደውም መጥቼ የሆነ ታይም ላይ እዚህ ቲክታክ ላይ ሳየው ይሄን ነገር ከኔ አይተው ነው እንዴ ብዬ ሁሉ በቃ እንትን ማለት ጀመርኩኝ። እኔ በእርግጥ እንዲተነበይልኝ አልነበረም። እና የእግዚአብሔርን ቃል ሲያስተምሩ ቁጭ ብዬ እሰማለሁኝ ፓስተር፣ ቁጭ ብዬ የምሰማው ወይኔ የሚያስተምሩት ማለት ቃሉ ላይ እንዲህ ተጽፏል ወይስ ከራሳቸው አምጥተው ነው ሁሉ በቃ ምን አለ መሰለ፣ አንድ ጊዜ ኢየሱስ ሰው ነው፣ ኢየሱስማ ሰው አይደለም፣ እሱ አምላክ ነው ሰውማ አይደለም እያለ በቃ መፈክር ሁሉ ነው ያስመሰለው። ከዛም በኋላ እኔ ገብቼ ኢየሱስማ ሰውም ነው አምላክ ፍጹም ሰው ይለው ፍጹም ሰው አይደል እንዴ? ፍጹም ሰውነቱን ደግሞ ሲራብ አይተናል፣ ሲጠማ አይተናል።
ሲደክም አይተናል። እና በቃ ኢቨን ካስተም የሚያስተምሩት ነገር ራሱ ጭራሽ እኛ ወንጌላውያን የምናምነው ትምህርት አይደለም። የሆነ የራሳቸውን ነው። እናንተ ብር አስገቡ እኔ ጸልይላችኋለሁ፣ ልክ እናንተ ብሩን ስታስገቡ ኦልሬዲ መንፈስ ቅዱስ እኔ ልክላችኋለሁ አይነት በጣም የሚያስቅ የሚያናድድ እንደ መንፈሳዊ የሆነ ስታዩ ደግሞ የእግዚአብሔር ቃል ላይ የሚላገጥበት በቃ የኢሞ ነቢይማ በጣም በቃ አበዛዙን ልነግር አልችልም። በማግስቱ በቃ ሁሉንም ይተነብያል። ወይ ዘማሪ ነሽ ነው የሚለው ወይ ነብይ ነሽ ነው የሚለው ደግሞ ሲተነብይ። ከዚህ ውጭ አዳዲስ ነገር ሁሉ የለም። ጥሩ። አንቺ አሁን ለምሳሌ ስትናገሪ ወንዶቹን ለምን ተደራጅተና እንደበድባቸውም ወደሚል ድምዳሜ ደርሰሻል። ከደረሰብሽ በደልና ነገር የሴት ነቢያት ሌቦች የሉም ወይ? ድምፃቸውን አወፍረው ይሁን በቀጭኑ ይሁን አሁን አንድን ሰው ሌባ ነው ለማለት የፆታ ጉዳይ ነው ወይ? በሴት ነቢያቶችስ አልተተነበየልሽም ወይ የሚለውን ሀሳብ እስቲ አንሽልኝ። በደንብ በሴት ነቢያቶች ተተንብዩልኛል። ነገር ግን በጣም የሚበዙት የወንድ ነቢያቶች ናቸው። እንደውም የሴት ነቢያቶች አንቺስ ታዲያ እንግዲህ ይኸውልሽ፣ ሴቱንም ወንዱንም ሄደሻል። አንቺስ ሻንጣሽን ከኋላ ይዘሽ በየነቢያቱ ቤት የሚያዞርሽ ምንድን ነው? ያለ ፓስተር መጀመሪያ ምን መሰለ፣ ሲጀመር የኢሞ አገልግሎት ሲጀመር ኢሞ ላይ በጣም እንትን ነበረ፣ በጣም ማይሆን ወሬ ነበር የሚወራው። ኦኬ። ከዛም በኋላ ከአንድ ጓደኛዬ ጋር ለምን ገብተን መዝሙር አንሰማም የሚል ሀሳብ መጣ። መዝሙር ስንሰማ ከዛ ጸሎት ተጀመረ ምናምን እንደዛ ነገር ተጀመረ። ከዛ ግሩፖች መጡ፣ እንደዚህ መንፈሳዊ በቃ የጸሎት ግሩፖች ምናምን መጡ። ከዛም በኋላ እኔ ከየት እንደመጡ በማይታወቅ ሁኔታ ኢሞ ላይ ግልብጥ ብሎ ነቢያቶች መጡ ማለት ነው። ነቢያቶች መጡ። ከዛም በኋላ ተጀመረ እንደዚህ ያለን ነገር በጣም ብዙ፣ ሁለት ቦታ ነበር፣ ሶስት ቦታ፣ አራት ቦታ፣ አምስት ቦታ እያለ በጣም ሰፋ ማለት ነው ጉዳዩ። ከዛም በኋላ እያየን ስንሄድ ይሄ ነገር እንውጣ ስላት አይ አለችኝ። እኛ ከወጣን ጭራሽ ይሄ እንትኑ ይበላል። መጀመሪያ እኛም ጥሩ መስሎን እውነት ለመናገር አብረን አገልግለን ነበር፣ ግን ሁኔታውን ስናይ በውስጥ የነቢያት እንትን የሚባል አለ። ነቢያቶቹ ተሰብስበው በግሩፕ በውስጥ ይጸልያሉ። በቃ በጣም የሚገርም እኔ አልተነብዩ። ኦኬ። እነሱ ስለሚተነብዩ እኔ ውስጣቸው ነኝ እና እርስ በራሳቸው ይተነባበያሉ እና እኔ ለእኔ የሚተነብይልኝ የለም። እንደዚህ ህብረቱ በውስጥ ሲሆን ማለት ነው፣ በዛ ሲሆን ያው እና በጣም በሚገርም ሁኔታ አንዷ እንደ ጓደኛዬም ስለነበረች አወራኋት አንዳንድ ነገር ማለት ነው። ያው እንደ የጓደኛ ወሬ ያለ አይደል? እዛ እንትን ላይ ነገረች። በጣም የተናደድኩትኝ በቃ እንትን እንዳላት ጓደኛዬ ነች። ያኔ ደግሞ ሼም ይዘኛል፣ እንዳሁን አይደለሁም። በጣም ሼም ያዘኝ። ከዛ በጣም ተናድጄ በቃ ወጣሁኝ። ኦኬ። ከዛም በኋላ በውስጥ ደግሞ ድጋሚ ሲጸልዩ ምናምን በጸሎታቸው በቃ በጣም ነው የሚያንገሸግሽ። ምን ምን ብለው ይጸልያሉ? ለምሳሌ እኔም በክፉ አይን የሚያየ በሚቀጥለው አይነት አመት አይነው ይጥፋ። እንዴ እንዲህ አይነት ጸሎት አለ እንዴ? ፍቅርዬ አይንሽ አይኗ አይጥፋ ብለዋል። አንቺ በእንቅልፍ አይንሽ ሳይጠፋ በቃ አሁን ሀሳቧ ላይ ሪፍሌክት ማድረግ ትፈልጋለሁ። ማለት አሪፍ ነገር ነው የምታነሳው ነገር፣ የምትናገረው ነገር በጣም አሪፍ ነው እና ግን መጠንቀቅ ያለብሽ ከሐሰተኛ ነቢያቶች ብቻ አይደለም፣ ከምታውቂያቸው ከሐሰተኛ ነቢያቶች ብቻ ሳይሆን እየሰማሁሽ ስለሆነ በአንዳንድ አንግል ላይ ከስጋ ጥራ ቢሉት ጣፊያ ብሎ ጠራ እንደሚባለው ለእናንተ ነግሬያችሁ ነበረ ብለሽ ስትናገር ይሰማውና ከሐሰተኛ ነቢያቶች ብቻ ሳይሆን
እናጋልጣለን ሚሉ ከሐሰተኛ ሰዎችም ተጠንቀቂ። እሱ ይጠቅምሻል። እሱ በጣም ያንተን ደግሞ ማን እንደሚባለው ያንተ ምን እንደሚባለው ቢኒ በደንብ አውቃለሁ። አንተ የምነግረኝ ነገር እኔ በደንብ አውቃለሁ። ምን የሚሉ መጋሪ ናንተ? ምን የሚሉ መጋሪ ናንተ? ማን ናንተ? መጀመሪያ ስለምትረ እኔ በደንብ አውቃለሁ። በጣም ነው ደስ ያለኝ። ሙሉ ቅበል አረብ ሊግ ያሉት በሌጋል ስለማይሰሩ አገልጋይ ደመራ የተባለው ሰውዬ አማካሪ ነው። ህግ አማካሪ ስለሆነች ቢንዬ ለኤልሳ ስጧት እባካችሁ። የህግ አማካሪ ና። እሺ ኤልሲ አክብሬ ሰማሻለሁ፣ ግን እኔ የህግ አማካሪም አይደለሁም። ቁጭ ብዬ ስሰማችሁ ስለነበር የተሰማኝን ጥቂት ነገር ልናገር ነው የገባሁት። እና በመጀመሪያ የተበላሽ ውይታችን እግዚአብሔር ይርዳሽ። ከእግዚአብሔር በታች ደግሞ አንቺ ያቅምሽን የቻልሽውን ከማድረግ ወደኋላ አትበይ። ሲቀጥል ደግሞ እዚህ ጋር ቀልድ እና ቁም ነገር ለይታችሁ ማወቅ አለባችሁ። ይቅርታ፣ በተለይ ዳማራ ተብዮና ፍቅር አንቺን መሳቅ አልነበረብሽም። ይቅርታ። ቁም ነገር ለማውራትና ሀሳብሽን ለመግለጽ እስከገባሽ ድረስ አሁን ጦርነት ለምንድንታደርግም? ፕሊስ፣ አንድ ሰው እዚህ ጋር ቁጭ ብሎ ይህን ሁሉ ሰው ከሚበጠች ለምን አታወንዶፓስተር ሶፎን? ቆይ ሲሳደብ እንዴት ዝም ትያለሽ? ሜንሽን ማድረግ የለብሽማ። ሳታቂ ስም ሜንሽን ማድረግ የለብሽ። አንተ ሲጀመር ጤነኛም አትመስለኝም። ሲጀመር ወይ በጠላ ሰፌን የገባው በኢየሱስ ስም ከስንቱ ጋር እንታገል ሲክ ማለት ነው። አንተ ራስህ ካጠበረችው አንዱ ነክ ለወንጌል ሽፋን በማድረግ በኢየሱስ ስም አንቺም ጀመርሽ ወይ ነው ጉድ። አንድ ሚውት አድርጉትና አሳብያ ካጥታ ጋር ላውራና እኔ ልውጣ። እኔም ልወጣ ነው። ይልክ አቤል ስማኝ ሁላችሁም ስሙ። እኔ ጥቂት ደቂቃ ነው ተናግሬ የሚወርደው፣ አልቆየም። ቀድምሻለሁ። ቲንክ ኔትወርኳም ዘጋ መሰለኝ። አገልጋይ ደምሮ ፎቶውን ቀይረው እባክህ። እኔ ቤት አይድ ሪስፔክት ዩ ኤቭሪዋን ሶ ቴንክ ዩ በጣም አመሰግናለሁ። አቡና ናፍቆኝ ስለነበረ እኔ በትልቁ ላድርገው።